ዩቲዩብ ላይ በጣም ብዙ እይታ ያላቸው ረጃጅሞቹ ወይስ አጫጭሮቹ ቪዲዮዎች ናቸው? ጥቅምና ጉዳታቸው ምን እንደሚመስል ዛሬ አብረን እናያለን። አባክን ቆይ። ሰላም እንዴት ናችሁ? የብዙ ሰዎች ጥያቄ ሆኖ ረጃጅም ቪዲዮ ወይስ አጫጭር ቪዲዮዎችን ልቀቅ የሚለው። ስለዚህ ዛሬ ለነዚህ ጥያቄዎች መልስ የሚሆኑ ምክንያታዊ የሆኑ ነገሮችን ይዤላችሁ መጥቻለሁ። አንደኛ ቪዲዮዎቻችን አጭር ከመሆናቸው የተነሳ በጣም ብዙ እይታ ልናገኝባቸው እንችላለን። በተለይ በጣም ቶሎ ለሚሰላቹ ሰዎች አጫጭር ቪዲዮዎች ስለሚጠቅሙ በጣም ብዙ እይታ ልናገኝባቸው እንችላለን። ሁለተኛው ደግሞ በአጭር ጊዜ ውስጥ አጠር ያለ መልእክት ለማስተላለፍ እንችላለን። ለምሳሌ ረጃጅም የሆኑ ቪዲዮዎች ላይ በጣም ትንትን አድርገን ዝርዝር ነገሮችን ማቅረብ ሲገባ አጭር ቪዲዮን የምንሰራ ከሆነና አጭር መልእክት የምናስተላልፍ ከሆነ ትንሽ ጊዜ ወይንም አጭር ጊዜ ስለሚያስፈልገን አንድ መልእክት ለማስተላለፍ በጣም እንጠቀማለን ማለት ነው። ሶስተኛው ያው እንግዲህ ሰዎች በተፈጥሯችን ቶሎ የመሰላቸት ባህሪ ያለን አይደል? ባጭር ጊዜ ቪዲዮዎችን በማስተማራችን ወይንም ባጭር ጊዜ ቪዲዮዎች መልእክት ማስተላለፍ በመቻላችን ሰዎች ላይክ ሊያረጉን ይችላሉ፣ ቶሎ ሰብስክራይብም ሊያረጉን ይችላሉ። የመጨረሻው የፋይል ሳይዝ ነው። ዩቲዩብ ላይ ሳይዛቸው ተለቅ ያሉ ፋይሎችን አፕሎድ በመናደርግ ጊዜ ፈጣን የሆነ ኢንተርኔት ኮኔክሽን አለበለዚያ ደግሞ በጣም ጠርቀም ያለ ገንዘብ ስልካችን ላይ ሊያስፈልገን ይችላል። ስለዚህ ትንንሽ ቪዲዮዎችን እንሰራለን ማለት በጣም በአጭር የሆነ የቪዲዮ ሳይዝ ወይንም በሜጋባይት ደረጃ ያለ ሳይዝ አፕሎድ ማድረግ ስለምንችል ቪዲዮዎቻችን ኪሳችንንም ሳይጎዱ ኢንተርኔት ኮኔክሽንም ብዙ ሳያስፈልጋቸው ቶሎ አፕሎድ ማድረግ እንችላለን ማለት ነው። አንደኛ በጣም ፈጣን ኤዲተር መሆን ይጠበቅብናል፣ ወይንም በጣም ፈጣን የሆነ ኮምፒውተር ያስፈልገናል። ይሄ ለምንድን ነው የሚጠቅመን? ቪዲዮዋችን አጭር ስለሆነች ወይ 5 ደቂቃ ወይ 6 ደቂቃ ስለሆነች በዛ ጊዜ ውስጥ መግባት ያለባቸውን ሀሳብ በደንብ መረዳትና የኤዲቲንግ ስኪላችን አንድ ደረጃ ከፍ ያለ መሆን አለበት። አለበለዚያ ዝም ብለን ሁሉንም ፓርት የምናስገባው ከሆነ ቪዲዮዋችን ወደ ረጅም ቪዲዮነት ይቀየራል። ስለዚህ ቪዲዮዎቻችን መግባት ያለበት መግባት የሌለበትን በጣም መቆራረጥ አለብን። ኤዲቲንግ ስኪላችን በጣም የዳበረ መሆን አለበት። ስለዚህ አሪፍ የሆነ ኤዲቲንግ ስኪል ያስፈልገናል ማለት ነው። የአጫጭር ቪዲዮዎች ሁለተኛ ጎጂ ጎናቸው የሰራነው ኮንቴንት በዛች በ5ና በ6 ደቂቃ ውስጥ የሰራናት ኮንቴንት አሪፍ ካልሆነች አጭር ነው ብለው ሊያዩ የገቡ ሰዎች አንሰብስክራይብ ሁሉ አድርገው ሊወጡ ይችላሉ። ስለዚህ የምንሰራቸው ኮንቴንቶች ላይ በጣም መጠንቀቅ አለብን። ጊዜው ማጠሩን ሳይሆን ማየት ያለብን በዛች አጭር ጊዜ ውስጥ እንዴት ቅልብጭ አድርገን አሪፍ የሆነ ስቶሪ ቴሊንግ በመጠቀም ለሰዎች መልእክት ማስተላለፍ እንችላለን የሚለውን ነው እንጂ ጊዜው አነሰ ብለን ጠቃሚ ያልሆነ ነገር የምንናገር ከሆነ ሰዎች ቪዲዮችንን ዘግተው አንሰብስክራይብ አድርገው ሊወጡ ስለሚችሉ ቢ ኬርፉል። አንድ ማመን ያለብን ነገር ፈጣን ተረጂ ያልሆኑ ሰዎች ወይም ቶሎ ነገሮች የሚያዝ የማይችሉ ሰዎች አይመርጡንም። ለምን? ጊዜው አጭር ነው፣ የምንናገረው ቶሎ ቶሎ ነው። ምናልባት ፖዝ እያደረጉ እስካላዩት ድረስ በጣም በፍጥነት እየተናገርን በጣም በአጭር ጊዜ መልእክቱ ለማስተላለፍ ጥረት እያደረግን ባለንበት ሰዓት ቶሎ አንደርስታንድ ማድረግ የማይችሉ ሰዎችን አድሬስ ማድረግ ስለማንችል ሰዎቹ ላይክ አያደርጉንም፣ አይፈልጉንም። ይሄ ኦቪየስ ነው። ስለዚህ ሁልጊዜ አጫጭር ቪዲዮዎችን መስራት ጥሩ አይደለም ማለት ነው። የረጃጅም ቪዲዮዎች እንግዲህ አንደኛ ጠቀሜታቸው ምንድን ነው? ረዘም ያሉ ኮንቴንቶችን ለማስተማር እንጠቀምባቸዋለን። ለምሳሌ ዌብ ዲዛይን፣ ግራፊክ ዲዛይን፣ ኢንቴሪየር ዲዛይን፣ ፕሮግራሚንግ፣ የተለያዩ ረዘም ያለ ርዕስ ያላቸውን ትምህርቶች ለማስተማር ስንፈልግ ረጃጅም ቪዲዮዎች በጣም ሱተብል ናቸው ማለት ነው። በሁለተኛነት ዘና ብለው አንደርስታንድ ማድረግ የሚፈልጉና ረዘም ያለ ጊዜ ወስደው አንደርስታንድ ማድረግ የሚፈልጉ ሰዎች ተመራጭ መሆናችን ነው። ጊዜ ወስደው አንደርስታንድ ማድረግ የሚፈልጉ ሰዎች ይመርጡናል። ስለዚህ ሞር በእነሱ ደግሞ ሰብስክራይብ የመደረግ እድላችን ሰፊ ነው ማለት ነው። በሶስተኛነት ዩቲዩብ ራሱ እኛን ላይክ ያደርገናል። ለምንድን ነው? የዩቲዩብ አልጎሪዝም እንደምታውቁት ሰዎች ረዥም ሰዓት የዩቲዩብ ፕላትፎርም ላይ እንዲቆዩ ነው የሚፈልገው፣ ወይንም ብዙ ቪው እንዲኖር ነው የሚፈልገው። ስለዚህ ረጃጅም ቪዲዮዎች የሁለት ሰዓት የአንድ ሰዓት የሶስት ሰዓት የአስር ሰዓት ድረስ ቪዲዮዎች አሉ። እነዛን ቪዲዮዎች በምንሰራ ጊዜ እኛን ቪዲዮ ለሰዎች ሰጀስት ያደርግልናል ማለት ነው፣ እንዲታይልን። ስለዚህ በጣም ብዙ የሆነ ቪው እንዲሁም ዋቻወር ይኖረናል ማለት ነው። አንደኛ አይታችሁ ከሆነ መጥፎ ነገር እንዳየን በቃኝ ልንል ስለምንችል ዩቲዩብ አልጎሪዝምም እንደዛ ነው የሚረዳው። በሶስት በአራት ሰከንድ ግፋ ቢል በአምስት ሰከንድ ውስጥ ሰዎች ገብተው ቪዲዮችንን ሲያዩ ጥሩ መስሎ ካልተሰማቸውና ኮንቴንታችን ጥሩ ነው ብለው ካላሰቡ ወዲያው ሊቭ አድርገው መሄድ ወይንም ትተው ነው የሚሄዱ ከሆነ የዩቲዩብ አልጎሪዝምም ይሄ ቪዲዮ ምናልባት ጥሩ ኮንቴንት የለውም ብሎ ስለሚያስብ የእኛም ቪዲዮ ለሰዎች ሰጀስት ላያደርግ ይችላል። ስለዚህ
ጥሩ ኮንቴንት መስራታችንን በጣም እርግጠኛ መሆን አለብን። በሁለተኛነት ሰዎች እንደሚታወቀው ቶሎ የመሰላቸት ባህሪ ያለን፣ ስለዚህ ጥሩ ስቶሪ ቴሊንግ አቢሊቲ ወይንም ጥሩ ታሪክ የመንገር አቅም ከሌለን ሰዎች እንግዲህ አስቡት፣ ለሁለት ሰዓት ያህል በጣም ቦሪንግ የሆነ ቪዲዮ ማየት አይደለም ለአምስት ሰከንድም ቦሪንግ የሆነ ቪዲዮዎችን ማየት አይፈልጉ። ስለዚህ ጥሩ ኮንቴንት መምረጥ፣ ከዛ ደግሞ ስለዛ ኮንቴንት የተሻለ የሆነ ገለጻ ማድረግ ማንችል ከሆነ ሰዎች ቪዲዮችን ዘግተው ይወጣሉ። ከዛ በተጨማሪ አንሰብስክራይብ አድርገው ለዘላለምም ላይመለሱ ይችላሉ። የመጨረሻው እንግዲህ የፋይላችን ሳይዝ ነው። የሶስት ሰዓትና የአራት ሰዓት ቪዲዮዎች እንግዲህ ሳይዛቸው ምን ያህል ትልቅ ሊሆን እንደሚችል መገመት አያዳግታችሁ። ስለዚህ እንግዲህ ይሄንን በተለያየ ቴክኒክ መሸወድ ማንችል ከሆነ ሳይዙ በጣም ትልቅ በሆነ ቁጥር አፕሎድ ለማድረግም ረዣዥም ጊዜዎችን ይወስዳል። ስለዚህ እዚህ ላይ በጣም የተለያዩ ብልጠቶችን መጠቀም ያስፈልጋል። ፋይሎችን ኮምፕረስ ማድረግ እንዲሁም የተለያዩ ዘዴዎች አሉ። እሱም በቀጣይ ቪዲዮዎች መጣበታለሁ። እነዚህ መጠቀም እንችላለን። ዩቲዩብ ላይ የተለያዩ ኮንቴንት ክሬተሮች ሪሰርች ባደረጉት መሰረት ሰዎች ከአምስት ደቂቃ እስከ ስምንት ደቂቃ ያሉ ቪዲዮዎችን ይወዳሉ ተብሏል። እኔ አይደለሁም እነሱ ናቸው ያሉ። ይሄ ፐርሰናል ኢንተረስት ነው። ቪዲዮቻችሁ ረጅምም አጭርም ማድረግ ትችላላችሁ። አሁን ከነገርኳችሁ ጠቃሚና አስቸጋሪ ጎኖቻችሁ በመነሳት የራሳችሁን ቪዲዮ ረጅምም አጭርም ማድረግ ትችላላችሁ። ቪዲዮ ጠቃሚ እንደሆነ ምንም ጥርጥር የለኝም። ቪዲዮ ከተመቻችሁ ላይክ፣ ቻናሉ ከተመቻችሁ ሰብስክራይብ፣ እንዲሁም የደውል ምልክቷን እዚህ ጋር በመጫን በቀጣይ አዳዲስ ቪዲዮዎች በመለቀቅ ጊዜ እንዲደርሳችሁ ይሁን። በቀጣይ ቪዲዮዎች እስከምንገናኝ ድረስ ፒስ።